በዚህን ጊዜ አርቲስቶቹ በኬንያ ቆይታቸው ስለተሰማቸው ሁኔታ እንዲህ ሲሉ ገልጸው ነበር። በአጠቃላይ ስለ ቡድኑ ተልእኮና በቆይታውም ጊዜ ስላሳያቸው ትርኢቶች ጓድ አምባሳደር ለገሰ ወልደ ማርያም እንዲህ ብለው ነበር። የኪነት ቡድኑ እዚህ እንዲመጣ ካደረጉት ምክንያቶች መካከል ወይም አላማዎቹ አንደኛ ከኮሚኒቲው መሪዎች በተለይ ከኮሚኒቲው ሊቀመንበር በቀረበው ጥያቄ መሰረት ነው ያደረገው። ይሄንንም ከልብ ተቀብያለሁ፣ አመሰግናለሁ።
በመሰረቱ እኔ እንደውም አገሬ ያለሁ ይመስለኛል እነሱን ሳይ። ይሄንን ታሪካዊ የሆነ የሙዚቃ ዝግጅታችንን Thank you.